سلام ود كيفيتو بيت سبوج هون كم من سراي بلد تبرت عتنا سرا زند بسوبر تانك سيدقفون إن ما سجنا لن روبرت نا جوليا يتجنا يبتنك عند ليها كبرو بمزجاجة لين دالو جوليا مزجاجة تجرس على ستواتا روبرت جن ببيت لبسو سوف على يقدر مبلو ولا ساعات بتشاني وسدد بشيدل بمالت بمسات نجار جمرال السواقن ينول لا ساعات لسه بلا ست واب قوي تحصل نبرة بزيه من لا شو يتنادرج عرناك وتبتتقبك منهم سيلاتي كرال ين لما دتو جوليا نغرون يتوچ اسوس كاون لمن اندال تزغاج استطيقو اندزيو يليت لبس بميمسل علبابس نتزغاج ينغراتال اسوام بممملس كنقلفو يتنسا اندمي مسل ستنغرو انقلفون سايچرر سيازاغا اندالچوم كنقلفو منساتوننا اسو اسكتزغاج يميغر منقلف اندوسد ينغراتال بزي گدلشنتو بتام يتنادلچو جوليا يمتلو يطفات ستملكتو اسوا يمنادد مبت اندليلاتنا ين ሁሉ ሰዓት በመጠበቁ መናደድ የሚችለው እሱ እንደሆነ ይነግራታል እሷ ግን እንባ የቀራት ዛሬ የሚያከብሩበት ቀን በመሆኑ በተቻላቸው መጠን ምርጥ ሊያደርጉት እንደሚገባ ስትነግረው የራሱን አለባበስ ሳይመለከት ጥሩ ጊዜ እንዲያሳልፉ በማሰብ የምትወደው ሬስቶራንት ቦታ እንዳስያዘ ይነግራታል እሷም ነገሩን በቀጥታ እየነገረች ገለበሰውም ላይ በመጠቆም ከሷ ጋር እንዲነጻጸር ጊዜ ተሰጠው የነን ሸሚዝ ወደዋለው ብላ እንደምታውቅ ይነግራታል እሷም እንደምንም ንዴቷን ለመቆጣጠር እየሞከረች ቤት ውስጥ ሲውሉ እንጂ ወደ አንድ ቅንጡ ሬስቶራንት ለሄዱ ሲሉ እንዳልሆነ በትነግረውም በአነጋገሯ እየሳቀ አታካብጂ በማለት ይመለስላታል ጁሊያ ግን ንዴቷ አልበርድ ይያላት እሷ ሰዓታት አለባበሷና ውበቷ ላይ አባክና የፍቅረኛዋን ትኩረት መሳብ አለመቻል የሚያስጨንቅ ነገር እንደሆነ ስትናገር እሱ ግን ዘና ያለ ጭንቀቷን ሳይረዳ ለመዘጋጀት ከ10 ደቂቃ በላይ እንደማይፈጅ ነግራታል የፍቅረኛዋ ሁኔታ ይሰለቻት ጁሊያ እንዳልከው ይሁን በማለት ደስ ይልህ እንደሆነ እና ያለን በማለት ልብሷን ለመቀየር እየተመለሰች እንዳታረፍድ ሲጠይቃት 10 ደቂቃ ብቻ እንዲሰጣት ነግራውት ገባለች ትንሽ ቆየች እንዳለችም ልክ ቤቷ ልትውል እንደሆነ በቱታና በጃኬት ስትወጣ ሮበርት በድንጋጤ ያያት ምን ሆና እንደሆነ ይጠይቃታል እሷም እሷ የሚሰማትን ስሜት ልታስተመረው እየጀመረች አሁን ገና አለባበሷን ማስተዋል እንደቻለ በመናገር እንዳያረፍዱ ያቻኮለች ትወጣለች እሱም ያየውን ማመን ያቃተው ጠርቶ ያቆማትና የውነትም እንደዚህ ልትሄድ እንደሆነ ሲጠይቃት ፈገግታ ሳይለያት የሱን ፈለግ እየተከተለች መሆኑን ተናግራ ሮጥ ሮጥ ብላ ትወጣለች ወዳሰቡት ቅንጡ ሬስቶራንት እንደደረሱም በሩን የሚከፍተው አስተናጋጅ እንድትወርድ በሩን እንደከፈተላት ያደረገችውን ሲሊፐር ጫማ አስቀድማ ተወርዳለች ሮበርትም መኪናውን ለሚያቆምለት ሰው ቁልፉን ካስረከበ በኋላ ሊገቡ ሲል በበር ላይ ቆመው የነበሩ ሰዎች እያዩ መሳቅ ጀምራሉ እሱም ይሄን አይቶ ያፈረ ሰዎች እያዩት እንደሆነ ቢነግራትም ምንም ግድ ሳይሰጣት በደንብ ይሁን በማለት ስታኝክ የነበረውን ማስቲካ ፊት ለፊታቸው ተፍታ የበለጠ እንዲያፈር ታደርጋለች ሮበርት ግን የተቀየረችውን ጁሊያ ያያየ ምን ነክቷት እንደሆነ ሲጠይቃት የሱን ነጸብራቅ እንዲያያደረገችው ምንም እንዳልሆነችና ማካበድ ይገተዎች እንደሆነ ተነግረውና እንደ ህፃን ልጅ እየሮጠች ወደ ውስጥ ገባለች ውስጥ ገብተው ምግባቸውን እየበሉ እንዳለ ጁሊያ ያልተለመደ ባህሪ ያሳየች ሮበርት በተራው ሰዎች አዩኝ አላዩኝ ብሎ እስኪጨነቅ ድረስ እየተዝረከረከች መብላት ጀምራለች ጮክ ብላ ይህ በጣም የሚጣፍጥ ምግብ ነው በማለት እንኳን ውድ ሬስቶራንት ገብታ የምትታውቅ ምግብ አይታ እንደማያውቅ ሰው ስትበላ የሰው አይን አላስቀምጥ ስላለው እንደ ትክክለኛ ሰው ለመብላት እንድትሞክር ይነግራታል እሷም ምንም እንዳልገባት ያስመሰለች ልክ እሱ ሁሌ እንደሚበላው የበላች እንዳለች በመናገር በሹክ የሚበላውን ምግብ አንስታ በእጇ መብላት ትጀምራለች እዛው ተቀምጠው ባሉበትም አንድ የሮበርት ጓደኛ ያያቸውና ሰላምታ ይሰጣቸዋል እሱም ብድግ ብሎ ሰላምታ ከተለዋወጡ በኋላ ጓደኛው ከማን ጋር እንደሆነ ሊያይ ቢሞክርም ያሳፈረችው ጁሊያናን እንዳያያት ለመከልከል ጥረት ያደርጋል ነገሩን እያስቀየሰም እንዴት እዚህ ሊመጡ እንደቻሉ ሲጠይቅ ጓደኛው እዚህ ፍቅረኛውን ሊጋብዛት እንደመጣ እየተናገረ ስሟን ነግሮ ሁለቱን ያስተዋውቃቸዋል የጁሊያ አስተኛኝክም በንግግራቸው መሃል ሲረብሻቸው አሁንም ቀና ብሎ ለማየት ሲሞክር ከለል አድርጎ ወሬውን እየቀጠለ ስለ ፍቅረኛው ሁሌ እንደሚያወራ ይነግራታል ሊደብቅ ሞክሮም አለሳካ ሲለው ወሬያቸው መሃል ጮክ አድርጋ ስታገሳ ሁሉም እየሰማት ማን እንደሆነችና አብረው መሆናቸውን ስትጠይቅ ለመናገር እያፈረ እሷ ፍቅረኛው ጁሊያ እንደሆነች ይነግራቸዋል እሷ ከመቀመጫዋ እንኳን ሳትነሳ ሰላም ስትላቸው የሮበርት ጓደኛ እየተገረመ ጁሊያ ሲለው የነበረችው ይህች መሆኗን እንዳላወቀና ካሳየው ፎቶ ጋር አልሄድ እንዳለችው ይነግረውና ሁኔታው አስጨናቂ ሲሆንባቸው ትቷቸው ሄዳል
በጓደኛው ፊት ካሳፈረችው በኋላም ቁጭ ያለ ለምን እንዲህ እንዳደረገች ሲጠይቅ ምንም እንዳላጠፋች ብትናገርም ለጓደኛውና ለፍቅረኛው የተገባ ሰላምታ እንኳን ለምን እንዳላቀረበች ጠይቃታል። እሷ ግን ደንታም ሳይሰጣት ይህ በቂ ሰላምታ መሆኑን በመናገር እየሳቀች ምግቧን ፈታ ብላ ለመብላት እየሞከረች እንደሆነ እየመለሰችለት ያዘችውን ስጋ ስጎን ፊቷ ላይ በመለወስ መብላቷን ትቀጥላለች። ይህን ባህሪ ከዚህ በላይ መታገስ ያቃተው ሮበርትም አስተናጋጁን ሂሳብ እንዲያመጣለት ተናግሮ በአስቸኳይ ለመውጣት ይዘጋጃል። ወደ ቤት እየተመለሱ እንዳሉ መኪና ውስጥ ሆነው ሳለ ጁሊያ አሁንም ቢሆን ለማሸነፍ መሞከሯን ሳታቆም ጥርሷ ውስጥ የገባውን ስጋ በጥፍሯ ለማውጣት ስትታገል ሮበርት እየደበረው እንድታቆም ይነግራታል። ጁሊያ አለማቆሟን ሲያይም ያደረገችው ነገር እየገባው እንደነበረችበት እንድትመለስ ይጠይቃት። መልሳ እየተናደደች ምን እንደሚፈልግ እንደማታውቅና ይህ ሁላ የእሱ ሀሳብ እንደሆነ በመናገር እንደውም እየተመቻት እንደመጣ ሁሉ ትነግረዋለች። እሱም ይህን መቀበል እያቃተው ዞር ብሎ በመኮሳተር ሲመለከታት የምሯን እንደሆነ በመግለጽ እንደዚህ መሆንና እንዲመልበስ በጣም ቀላል ብቻ ሳይሆን ምቹም ጭምር ነው ብሎ እንደነበረ በማስታወስ ልክ መሆኑን እንዳመነችበት ትነግረዋለች። እሱም ንግግሩን እየቀጠለ ይህን መች ብሎ እንደሚያውቅ ሲጠይቃት ሁልጊዜም ቢሆን ይህን ባህሪ ያሳይ እንደነበረ እየገለጸች አሁን ግን እንደተረዳችውና አዲሱን አኗኗሯን እየወደደችው እንዳለች ምንም ጥረት የማያስፈልገው መሆኑንና መዝናናቱ ደግሞ እንደማይቀርባት በመጸጸትና በመኮሳተር ትመልስለታለች። በመጨረሻም መሸነፉን እያመነ መኪናውን ጥጋ ሲዞ ያስቆመውና ምን ለማለት እንደፈለገች እንደገባው ሲነግራት ካፉ መስማት የፈለገችው ጁሊያ እንደማያውቅ ምን ለማለት እንደፈለገች ጠይቋለች። እሱም እየቀጠለ ይቅርታ በመጠየቅ እስካሁን ድረስ ለግብዣቸው ለመዋብና ቆንጆ ሆኖ ለመምጣት ስታደርገው የነበረውን ጥረት አለማየት መቻሉን ይነግራታል። ጨምሮም የዛሬን ብቻ ሳይሆን ከዚህ በፊት በነበሩን ጊዜዎች ጥፋት እንዳጠፋ በመግለጽ እንዳልተደነቀች እየሰማት የነበር መሆኑን እንደማያውቅ በመጥቀስ እንዲሁም ሲያምርባት እሱ በጣም ደስ እንደሚለው ይነግራታል። ነገር ግን ይህን ሁላ ስታደርግ ለማለት ባለመቻሉ እያዘነ ግልጽ የነበረ መስሎት እንደሆነ ሲነግራት በአግባቡ ሁኔታዋን እንዳስረዳችሁ ተመልክታ አንዳንዴ ሴት ልጅ እንደምታምር መስማት እንደምትፈልግ ትነግረዋለች። እሱም ጥፋቱን እያመነ እጇን ይዛትና ከአሁን በኋላ ሁልጊዜም እንደምታምር ከመናገርም በላይ እሱም ቢሆን ለእሷ ሲል አለባበሱ ላይ ማሻሻል እንደሚያደርግ ቃል ይገባላታል። እሷም ለዚህ ምስጋናውን ስትሰጠው ፈገግ ብሎ ምሽቱን እያስታወሰ እሷን ካያት በኋላ እስከዛሬ እንዴት ችላው እንደተቀመጠች በማሰብ እያደነቀ ሽልማት ሁላ እንደሚያስፈልጋት ይነግራታል። እሷም መልሳ የምትፈልገው ሽልማት እንዳልሆነና እሱ እንደሚያስብላት ማወቅ ብቻ እንደምትፈልግ ስትነግረው እስካሁን ያስከፋትን ለመካስ በሚል ነገ ማታ ድጋሚ ሊጋብዛት እንደሚፈልግና የዛሬውን ለመካስ እድል እንድትሰጠው ይጠይቃታል። እሷም በዚህ ሀሳብ ተስማማና ፈቃደኛ እንደሆነች ስትነግረው በዚህ ተስማምተው ወደ ቤታቸው ይመለሳሉ። በነገውም ለግብዣቸው ጁሊያ በተሯ እሱ ለብሶ እስኪመጣ እየጠበቀችው ሳሎን ቁጭ ብላ ሳለ ከዚህ በፊት ለብሶ እንደማያውቀው እጅግ አምሮበት ለብሶ በመምጣት እየዞረ አለባበሱን ያሳያታል። እሷም አድንቃ ሳትጨርስ ሌላ ነገር እንዳለ እየጠቀሰ መሀረቡን አውጥቶ የፊቱ ኪስ ውስጥ በመክተት አለባበሱን ሙሉ ሲያደርገው ጁሊያ እየተነሳች አለባበሱን ታደንቅለታለች። እሱም እየመለሰ እስኪዘጋጅ ድረስ አንድ ሰዓት መጠበቋ እንዳልደበራ ሲጠይቅ በፍጹም ሳይከፋት እየዞረች እያየችው እንዲህ ለመምሰል አንድ ሰዓት የሚፈጅበት ከሆነ 100% መጠበቋ ዋጋ እንዳለው በመናገር ታቅፏለች። እያቀፈችውም ጥረት ማድረግ ስለጀመረ ስታመሰግነው በምላሹ ለእሷ ምንም እንደሚያደርግ ገልጾ እጇን ይስማትና ተቻኩለው ወደ ራታቸው ይሄዳሉ። በትዳር ውስጥ ያሉ አለመግባባቶች አንዳንድ ጊዜ ከንግግር በላይ በተግባር ማስረዳት ሊጠይቁ ይችላሉ። ስለሆነም ለኛ ለክ ያልሆነውን ነገር ለማስረዳት መሞከር እንጂ ወደ ጸም መሄድ አይገባምና በብልሃት ዳራችንን እናያዘው ይላል። የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።